በኢትዮጵያ ለመጀመሪያ ጊዜ የተቋቋመው በቅርቡ ወደ ተግባር ምዕራፍ መሸጋገር የቻለው የካፒታል ገበያ ሁሉንም ባለው አቅም ተጠቃሚ የሚያደርግ ዘርፍ እንደሚሆን ይጠበቃል። ትንሹም ትልቁም በካፒታል ገበያ ተጠቃሚ እንዲሆን ያረጋል። ማለት አሁን ከአንድን ነገር ለሩቅ ጊዜ ማሰብ እንዳንችል ያለን በጃችን ያለው ብር ትንሽ ስለሆነ ኢንቨስት እናርግ እንኳን ብንል ቤት መግዛት ካልቻልኩ መኪና መግዛት ካልቻልኩ ኢንቨስተር አይደለሁ። ግን በትንሽ ብር ማንንም ሰው ኢንቨስተር መሆን የሚችልበት አይነት አሰራሮች ይዞ ወደ ገበያው ይመጣል። ይህ ገበያ ለተገባበሩም 15 አይነት የምዝገባ አሰራር ስርዓት ተዘርግቶለታል። ከነዚህም ውስጥ አንዱ ሆነውና በዝቅተኛ የኑሮ ደረጃ የሚገኘውን የማህበረሰብ ክፍል የሚያሳትፈው የጋራ ኢንቨስትመንት ፈንድ የሚለው ነው። ይህ ፈንድ ማንኛውንም ዜጋ ሊያሳትፍ በሚያስችል የገንዘብ ልክ ኢንቨስት እንዲያደርጉ የሚጋብዝ ነው። የብዙ ዜጎች ትናንሽ የገንዘብ መጠን ኢንቨስትመንትን በማስተባበር ገንዘብ መሰብሰብ የሚያስችል አሰራር በመሆኑ ዜጎች ያወጡትን ገንዘብ በሚመጥን ልክ ተጠቃሚ እንዲሆኑ ያደርጋል። ለምሳሌ እኛ አይነት ሀገር 120 ሚሊዮን ህዝብ አለ። 120 ሚሊዮን ህዝብ ውስጥ 1 ሚሊዮን ሰው ጋር ሄጄ በወር 1000 ብር ካፒታል ገበያ ውስጥ ኢንቨስት አርጉ ብል ይከብድ ይሆናል። ግን 1 ሚሊዮን ሰው ጋር ሄጄ በወር 100 ብር ለልጆቻችሁ ለልጅ ልጆቻችሁ ኢንቨስት አርጉ በኋላ ሲያድግ ተጠቃሚ ይሆናሉ ብል ብዙ ሰው ኢንቨስት ሊያደርግ ይችል ይሆናል። 1 ሚሊዮን በወር 100 ብር አለ 1 ሚሊዮን ህዝብ 100 ብር 100 ሚሊዮን ማለት ነው። ቦር በአመት 1.2 ቢሊዮን ማለት ነው። ይሄ በየአመቱ ኢንቨስት ብናረግ እንደዚህ በቀጣይ በ10 አመት ውስጥ የ10 ቢሊዮን በላይ ኢንቨስት የተደረገባቸው ፋክተሪዎች፣ ኢንቨስት የተደረገባቸው ሆስፒታሎች፣ መንገዶች፣ ትምህርት ቤቶች መስራት ይችላል። በኢንቨስትመንት የተሰበሰበው ዝቅተኛ የገንዘብ መጠን በጋራ ኢንቨስትመንት ፍቃዱ በኩል ገቢ እያመነጨ ህዝባዊ አገልግሎት መስጠት የሚያስችል ተቋማትንም የሚገነባ ነው። ይህም በዝቅተኛ የኑሮ ደረጃ የሚገኘው የማህበረሰብ ክፍል ራሱ ባወጣው ገንዘብ በአካባቢው የሚጎድለውን አገልግሎት ከማግኘት ባለፈ ከዛ የሚገኘውን ገቢ ተካፋይ ይሆናል። አንድ ገበሬ በአመት በወር ውስጥ 100 ብር ኢንቨስት አርግና ልጅ ለልጆች ለልጅ ልጆች ሊሆን ይችላል ብለው ለማሳመንም ይቀለኛል። እንዳገርም ቁጥራችን በጣም ብዙ ስለሆነ ግን ያው በብር ድሆች ነን፣ በአገር በስፋት ሀብታሞች ነን፣ በቁጥር በጣም ሀብታሞች ነን። ስለዚህ ያንን እሱ ላይ ፎከስ ያደረገ ስራ ለመስራትም ነው ካፒታል ገበያውንም መንግስትም ሲያስብ ያንን አድሬስ ማድረግ እንዲችል ተደርጎ ስለተሰራ ይሄ የጋራ ፋንድ አንደኛው ሚንስ ነው ከሌሎች ከሚመጡ አሰራሮች በተጨማሪ ማለት ነው። ስርዓቱ ለኢንቨስተሮች ፈጣን የሚባል ገቢን ማስገኘት ባይችል እንኳን በሂደት ቋሚ ገቢ መሆን የሚችል ነው። ይህም በጥቂት ገንዘብ ለትውልድ የሚተላለፍ ሀብት መፍጠር የሚያስችል ነው። የጋራ ኢንቨስትመንት ፈንዱ ዝርዝር መመሪያ ዝግጅት ላይ የሚገኘው የኢትዮጵያ ካፒታል ገበያ ባለስልጣን አሰራሩ ዘርፈ ብዙ ጥቅም ይዟል። ትልልቅ ፕሮጀክቶች በትንንሽ ብር ከብዙ ህዝብ ሰብስቦ መስራት ይቻላል። ፕሮጀክቶቹ ያድጋሉ። አንድ እነዛም ሰዎች ትንንሽ ብር ያላቸው ሰዎች በዛ በሚወጡት ካፒታል ገበያ ላይ ኢንቨስት በሚያደርጉት ልጆቻቸውን የልጅ ልጆቻቸውን ህይወት መቀየር ይችላሉ። ብዙ ማደግ እንችላለን። ሰው ሀገርም ያድጋል፣ ህዝብም ተጠቃሚ ይሆናል። ስለዚህ ብዙ ነገር ይዞ ይመጣል ማለት ነው። ሶ ይሄንን አይነት አሰራር ወደ ገበያው ይዞ ይመጣል ካፒታል ገበያ። ይሄ የጋራ ፋንዶች ይባላሉ። የጋራ ፋንድ መመሪያችንን እያዘጋጀን ነው። መመሪያው ሲመጣ እንደዚህ አይነት ፋንዶችን ይዘው ወደ ህዝቡ የሚመጡት እዛ ላይ የሚሰሩ የጋራ ፋንድ ኦፕሬተርስ እንላቸዋለን። እነሱ ለነሱም ላይሰንስ እንሰጣለን። እንደዚህ አይነት አዳዲስ ፕሮዳክቶች ወደ ማርኬት ስለሚመጡ እነሱን ታሳቢ ያደረገ ላይሰንስ አሰጣጥ መመሪያ ነው ያረቀቅ ነው። የጋራ ኢንቨስትመንት ፈንዱን ፍቃድ የሚያገኙ ኦፕሬተሮች ዋና ዋና ኃላፊነቶች ኢንቨስት የሚያደርጉ ዜጎችን ዝቅተኛና ከፍተኛ የገንዘብ ተመንን ስንት ይሁን የሚለውንና ዝርዝር ድንጋጌዎችን በሚወጣው መመሪያ ላይ ተካቶ በቅርቡ ይፋ ይደረጋልም ተብሏል።